ኢትዮጵያ ባለፉት ሁለት ዓመታት የሰሜኑ ጦርነት ባስከተለው ቀውስ ምክንያት ምናልባትም በታሪኳ ፈታኙን የዲፕሎማሲ ጫና አስተናግዳለች። ይህንን ተከትሎ በሀገር ውስጥና በዲፕሎማሲው ዘርፍ በተከናወኑ ስራዎች የፕሪቶሪያው የሰላም ስምምነቱን መደረጉና በመቀሌ የተጀመረው የሰላሙ የትግበራ ሂደት ትልቅ የዲፕሎማሲ ስኬት ነው ተብሎለታል። የኢትዮጵያ ከፍተኛ ልዑክ መቀሌ ገብተዋል። ይሄ በራሱ ትልቅ የዲፕሎማቲክ ኢንፍሉዌንስ ወይም ደግሞ በነዚህ በእኛ ላይ ያላቸው ጥርጣሬ ከፍተኛ በሆኑ አገሮች ትልቅ ለውጥ ያመጣል፣ መሻሻልን ይፈጥራል። ይሄንን መልሶ መሸጥ ያስፈልጋል፣ ዝም ማለት አይደለም። ለዲፕሎማሲ ስራ በጣም ከፍተኛ ዋጋ ያለው ይሄንን ፈጥኖ ሌሎች ጋርም በዝርዝር መንገር ያስፈልጋል። እንደነዚህ አይነት ነገሮች ከኢትዮጵያ ከሌሎች እነዚህ ኢትዮጵያን ለመቅጣት ያሰፈሰፉ አገሮችንም እጃቸውን እንዲያረግቡ ከፍተኛ ሚና ይጫወታል። ከአህጉራዊና ዓለም አቀፋዊ ተቋማት ጋር ያለን መስተጋብር ምንድን ነው የሚሆነው የሚለው ነገር ሁል ጊዜ በዚህ አጠቃላይ ዓለማዊ ሁኔታ ውስጥ በንቃት በትብብር በመቀናጀት በጣም ፍላጎታችንና የእኛን ፍላጎት ከሌላው ፍላጎት ጋር አስተሳስሮ ባላንስ አድርጎ መስራት ይጠይቃል። በውጭና በሀገር ውስጥ የሚኖሩ ዲፕሎማቶች የ120 ሚሊዮን ሕዝብ ውክልናና ኃላፊነትን የተረከቡ የኢትዮጵያ ምልክቶች ናቸው የሚሉት አምባሳደሮቹ ካለፈው ስህተት በመማር በተሻለ መልኩ መስራት እንደሚጠበቅም ያነሳሉ። በየጊዜው በዓለማችን ላይ የሚከሰቱ አዳዲስ ሴናሪዎች አሉ፣ ሁኔታዎች አሉ። ከነዚህ ኢመርጂንግ ኢሹስ ጋር አዳዲስ ስኪል መፍጠር፣ ራስን መገንባት፣ አካባቢን፣ አህጉሩን፣ ከዛ ዓለም አቀፋዊ እይታዎችን፣ አዝማሚያዎችን በደንብ ተገንዝበው መንቀሳቀስ ይጠይቃል። በውጭ የምንሰራው የዲፕሎማሲ ስራ በአገር ቤት በሚሰራው እና በሚገኘው ውጤት ላይ የተመሰረተ ነው እንጂ እኛ ውጭ ፈጥረን የምንሰራው ነገር የለም። አገር ቤት ያለውን እዚህ የተሰራውን ሀቅ ለሌሎቹ አገሮች መሸጥ ነው፣ በደንብ ማስረዳት ነው እና በእኛ ላይ ያላቸውን አሉታዊ የሆነ አቋም ወደ አውንታ እንዲቀይሩ ከተቻለ፣ ካልሆነ ደግሞ አትሊስት ከዛኛው አቋማቸው ኒውትራል እንዲሆኑ የማድረግ ስራ ነው የሚሰራው። በተለይ ደግሞ ኢትዮጵያ ከአፍሪካ ህብረት እንዲሁም ደግሞ በብዙ መሰረታዊ ጉዳዮች ከምትመስላቸው ጎረቤት ሀገራት ጋር የሚኖራት የዲፕሎማሲ ግንኙነት በጠንካራ ፖሊሲ የተቃኘ መሆን እንዳለበትም ተጠቁሟል። በኢትዮጵያ ውስጥ ጥቅማቸውን ለማስከበር በሚያደርጉት እንቅስቃሴ ሁሉ ተባባሪ መሆን፣ የኢትዮጵያ ጥቅምን በዛ አገር እንዲጠበቅ ደግሞ እንደዚሁ ከነሱ ጋር ለመስራት ፈቃደኛ እንዲሆኑ ማድረግ ነው። ይሄ ደግሞ ተግባራዊ የሆነ ነው። ኢትዮጵያን የሚቃወም ኢትዮጵያን የሚያጠፋ ወይም ደግሞ የኢትዮጵያን ሰላም የሚያውክ ኃይል የትኞቹም ጎረቤት ሀገሮች ውስጥ እንዳይኖር እና እነዚህን በተለያየ መንገድ ወደ ሰላማዊ ሁኔታ እንዲመለሱ እና እንደዚህ አይነት ጥረቶችን ለማድረግ በጣም ፈቃደኛ ናቸው። አሁን ላይ በሰሜን ኢትዮጵያ የሚፈለገው ሰላም እንዲሰፍን እየተደረገ ያለውን ጠንካራ ስራ ለዓለም አቀፉ ማህበረሰብ ለማስገንዘብና የዲፕሎማሲ ግንኙነቷን ለማደስ ዲፕሎማቶች ኃላፊነታቸውን ሊወጡ ይገባል ተብሏል።